ከባለ ሀብት ጋር የመተኛት እድሉን ባገኝ አይኔን አላሽም እያለች መግለጫ የምትሰጥ ብልቅ ብላ እንዳደገች በይፋ የምትናገር እኔ ባለ ሀብት ፈልጋለሁ አልኩ እንጂ ገንዘብን ያነገስከው ከኔ በላይ እኮ አንተ ነህ እዚህ ጋር እኮ እየታየህ ያለኸው ኦፍ ኮርስ እኔ ባለ ሀብት ፈልጋለሁ ማለት ለምን እንደሚያስ እንዴ ወንዶቻችን እኮ ጨዋ ቤት ያሳደጋት ማንንም ያልነካት እንፈልጋለን ሲሉ ማንንም አይናገራቸውም እኔ ደግሞ እግዚአብሔር ይመስገን ብዙ በዚህ ሰዓት እግዚአብሔር ብዙ ነገር አድርጎልኝ ጥሩ ደረጃ ላይ ያለው ልጅ ስለሆንኩኝ ኦብቪየስሊ ከኔ የተሻለ ሰው ነው የምፈልገው ምንድነው እሱ ችግሩ እንደዚህ ያናደደኝ ዋና አዙራ እየደነሰች በምታመጣው ገንዘብ ሰርፕራይዝ በምታመጣው ገንዘብ ሰርፕራይዝ ስታደርገው ልጅ ማለት እንደዚህ ነው እናትና አባቱን የሚያኮራ ማለት ነው አንበሳ የሰጠ ፊትሽን ዞረሽ የባለጌ ዳንስ ደንሽልኝ ቢል መብቱ ነው በጣም ሰውነቴ ከተወደደ ፈጣሪ ነው የሰጠኝ እንዴ ፈጣሪ የሰጠኝ ሰውነት ነው በሰውነቴ ልሳቀቅ አይገባኝ የሚገርመው ነገር ሜካፕ ተቀብቶ ባጭር ልብስ ወጥቶ እኮ ሳይሆን ለአንድ ገዳም ማስታወቂያ አሰርተዋት ማየቴ ትንሽ አስደነገጠኝ ግን ዛሬ በጣም የምወደውን አንድ አባባል ከሱ ከጓደኛው ከወንድሙ ከሆነው ከሐዋርያው ቅዱስ ጴጥሮስ ልንገራችሁ እናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ነገር ግን በቅንነትና በፍርሃት ይሁን ይላልና በተሰጠን ጸጋ ያለመሰሰት ማገልገልና በልግስና መስጠት አስፈላጊ መሆኑንም እንዲሁ ይነግራል እግራችሁን የሙታን ሳማር ቅዱስ ሚካኤል አንድነት ገዳም አባቶች በአታቸውና ዋና የህንጻ ቤተክርስቲያኑ ግንባታ እየተካሄደ እንደሆነ ታውቃላችሁ በእናንተ ርብርብ ጥሩ ደረጃም እየደረሰ ስለሆነ አሁንም እንዳይቋረጥብን ስል ባለጌን ካሳደገ የገደለ ጸደቀ የሚለው ቢል አስታውሳችሁ አንድ መሸጥ ያለ ማለት ይፈልገ ትንሽ ቢንክ ፈንዱታ በሚሉሽ አለ አንተ እኔ አክብር ያላናግርም አየህ አሁን መጣ ነፍሴን ብትወስድብኝ ምንም የማይመስለኝ በቤተሰቦች ምን እንዳናደደ አልገባኝም ባለሀብት ነኝ መቼስ አልኩኝ እና እኔ እኮ በጣም ጥሩ ደረጃ ላይ ያለው ሴት ነኝ ኦፍ ኮርስ የተሻለ ሰው ነው የምፈልገው ኦፍ ኮርስ ባለሀብት ነው የምፈልገው መብቴ ነው እንዴ አስፈለገ ከዚህ በኋላ ከነ ማስረጃው ማሳያለሁ እዚህ ጋር ወርቼ የምጨርሰው ነገር አይደለም በቅርብ እንገናኛለን ቃል እገባልሃል ለምን ምን ችግር አለው በሞትስ ቤተሰቦች ይቆራቸው አይ ዶንት ኬር አባት የኔም ቤተሰቦች ያለ ልጅ ያንተም ልጅ ያለ አባት ይቀራል ለዚህ ንግግር አለበለዚያ ይቅርታ ጠይቅሽ ቪዲዮን ታጠፋ ወዳምነትህ የሰው ቤተሰቦች ጋር እንኳን እስክትደርስ ድረስ ገፋክ ያነሳው ሐሳብ ግን ትክክል ነው ግን እሷን ነበር ማውራት ያለበት የገዳም ሰዎች ነበሩ ማውራት ያለባቸው አባቶች ነበሩ ያነሳው ሐሳብ በጣም ትክክል ነው ባምቢ ቸርች መግባት አትችልም አላለም ትችላለች እኔም የምስማማበት ነው እኔም እችላለሁ ሌላ ነፍሰ ገዳይም ይችላል ግን ቤተክርስቲያንን በአደባባይ ሪፕሬዘንት ሊያረግ የሚያስፈልግ ሰው ራሱን የጎሸመ ወይ ራሱን የገራ ሰው ነው ነገ እኮ ልጅህ አድጋ እኮ አንድ ቦዘኔ ወይ ሱሰኛ ይዛ ይሄንን ነው ማገባው ብትልህ ወይ ደግሞ ወንድ ልጅህ ከሆነ ያለህ እኔ አላውቅም ይሄን ነው ማገባት ብትልህ እኮ ሻትለውም እኮ ለልጅህ እኮ የተሻለ ነገር እኮ ነው የምትፈልገው አንተም ብትሆን እኮ ለልጅህ እኮ የተሻለ ነገር እኮ ነው የምትፈልገው ለልጅህ እኮ ድልት ብሎ እንዲኖር ነው እንጂ የምትፈልገው ከማይሆን ሰው ጋር እኮ እንዲሆን እኮ አታረገውም እኮ ለምንድን ነው የደነቀ በጣም ምኑን የደነቀ አንዳንድ ስክሮል አትብለኪሴ ሁልጊዜ ሙላ አትብለኪሴ